ያጫወተ የጆከር ነው ይመስላል እዚህ ያጫወተ ማርያም ኦሆይ ወደሳሳ ጉጆ ኦሆይ ገላ ኦሆይ ሀረግ በወረሰው ኦሆይ ገላ ኦሆይ ወለፈው እንትናሉ ሰደ ኦዱ ሰውል ቢላ ሰውል ቢላ ለሊሳን ሳበጀረካ ሰውል ቢላ ከሊ ማታቦጀረካ አዘለይ ነው ምትመስሉ ሽሚዘር እንዴት ተቁር ባታቁር ላብሻ ምን ገጠመሽ አረ ምንም አልገጠመኝ ቤቱ ቸቶ ቆት የፍቅር ዘፋን እየዘፈንኩኝ ፍቅር አስከፈተ ይሆናል እንትና ማን ማን ታቆሽ ወይዘሮ እንትና ለመስዋዕትነታቸው ሰላም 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 ውድ የአውራ ፋሚሊዎች how is you ሰላም ነው ወይ ባይዘው የልጅ ሚካኤል ያዘውን እንትን ነው JBL እቺ አይ ስፒከራችን ባይዘው ስንቶቻችሁ ነው ስፒከር እንደገዛን መታቆት ሌላ ጊዜ በእንትን ነበር ምን ወስደው ሳውንድ ምን ወስደው ከላፕቶፕ ነበር እቺ ትመጣለች ልጨርሳት አይ አሁን ስፒከር ገዝተናል JBL ይባላል ባይዘው ስንቶቻችሁ ተጠቀጥ ጥሩ ጥሩ ስፒከር ነው ትንሽው ዋጋው አይቀመስም እንጂ ዋጋው አይቀመስም ብዙ እንጂ አቅም ያላችሁ ሰው ይሰጀስት አረጋችኋል ቴክስት አይተን አርጉላ ዲኤም ዲኤም ያ ከባክ ስቴትመንት ጋር አለ በለዛ ነው ነገር JBL ትባላለች ጀብሌው ከሚለው ጀብሌው ከሚለው ፍርሽ ከዚህ ስፒከር ጋር ችግር ምንድነው አዲስ አበባ ሚለው ዛሬ ልጅ ሚካኤል በ ከላዳ ላይ ነው ወጣው ምን ላይ ነው ብቻ ነው ወጣው እጁን ዘርግቶ አዲስ አበባ ብሎ ነው ጂፕ ለነላት መሰለኝ ጂፕ ነች አዎ ስፋቷን ምናም ካየሹ ካየሹ እጁ ስፋቷ እቺ ደምታለው አንቺ ልጅ ሚካኤል ግን አንተ አልበሙን እንዳለ ቪዲዮ እስካሁን ስንት ሰራ አራት አልሰራም አራው ብዙ ሰራ አዎ ካራት ወደ አልሰራ ግን አሁን የባለፈውን ቪዲዮ ማለት አይከብድም ውጭ ሀገር የተሰራው አሁን በጣም ደስ ይላል የትኛው አሪፍ ፕሮዳክሽን ሆኖ ግን በጣም የተወሰ ድዳ ሰጣ ልጅ ሚካኤል ያንበታ እሺ አዲስ አበባ ሸገረን እንዴት አርጓታል ቪዲዮ ላይ የሚለውን ላይክ ሼር ኮሜንት ሰብስክራይብ በማድረግ አብረን እናያለን 16 እስቲ ሼር አድርጉ ምንድነው ሼርማ ታረጋለህ ላይክ አርጉ ላይክ ትክክለኛ አሪፍ ሻይ አላማረምሽ? አይ የፔርሙዙ ሻይ እኮ አይመጣው። የቆቆሩ ሻይ? ያለ ሳይ ሰንት ነው ያለው። የፍቅር ከተማ ያራዶች መፈጃ። የሰላም ተምሳሌት። የእንግዶች ማለት። የሰው ሁሉ ዋልቁ በሰውነቱ ብቻ የሚለካባት። ውብ ልብሩ ታጋሽና ሰው ወዳድ አዲስ አበባ ሸገር። ዋ ያያ ፒያሳ አኔ ግን እንትኑ በጣም ይገረመኝ ያልበም እንትና ሁን ያለመሆኑ በጣም ይመሳሰላል እኮ ከሁን ይገ አይደለ በሆነ ተራሱ ነው በቀ አና አዲስ አበባ ከተባለ እኮ ፒያሳ ነው እንትኑ ያምራል አይደል መጀ የገባበት እንሳ አይደል ተባተ አና በሆነቱ ነው ይሽመታል ፍቅር ጃ
አዲስ ቤት ባሽ ባላ ካይ ተመሰጫውኒ ማዚ ዳንች መኪና አይደል ማዚ ዳይል አንተ ግን ወይ ለእንትኑ ብለው ቀለሙን ቀብተውስ ምናምን ከሆነ አደንቃቸዋለሁ አይ ነው እናታ አዎ ያስተውለስ ቀለም አይልም አይሸጥም ላም ሲያስተላ ወነ ታለቆ ማለት ታጣው አዲስ ቤት ባሻ ያራዳ ልጆች መናገሻ አግኝቶ ብሰጪ ድርሻልሻ ከሌለም ትልፈሱ ድሻ እንግዲህ ነው ማንነት የመሃል አገር ማንነት ለአገሩ ልጆች አንጀት ይምር የለም ወይ በእናት What did I say? ባካይ ተዋል ማርያምን አላየሽ ያየሽ ግሬ ንዝም ማርያምን አላየሁትም አንቺ ላደሽ ታጣቀጂ የምርኒ ማንም ያላቸው ሰዎች ራስ እንዲካላ አይተውካ ያቁትም እኮ ምን ስትል ካንዲ ግንባሩ እንዴ የተቆረጠ መስተዋት አይደለም እያዳኑ ታሮ የሚከፈት ጭራሽ ቆንዶም እቃ መጫኛ ሰማ ቆይ እሺ ሰማ ቆይ አንተ ለምን ዩንች ፓርታይ ተይ መኪና ለምን መኪናውን ታቃለህ እሰይ በቃ ነው አውቁት አይ እኮ ልክ እኮ አይደለም እኮ ይሄ ልክ ነው እንዴ ለአንዴት ለምን ታቃለህ አረ በጣም የሚያናድድ ነገር እኮ ነው የመኪናው ቀጥ ነው አላዳው ጎርጊስ እንግዳ መጥቶ ከቤቴ ይግባው ድረስ ባውነት ያብራልክ ልጅ አዎ አብ ደስ ይላል ማንም አይዘ ማንም አይዘ አንዴ ዘበርቷል ዲብላንድ ጀርመን ባንዲ ዲብላንድ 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 ኮሱ ነው ቆሞ መለ በእውነት አናጣ አይየለ ዲብላንድ ዲብላንድ ማኖር ከነበረ አዲስ አበባ ሞከ ወይከደው ናና ከብስራቅ ወይከምራብ ናና አዲስ አዲስ አብረባ ከብስራቅ ካሜራ የሚችል ሰው ወይከምራብ ናና ኢኖን የየነ ራሱ እንዴ እንደሚያሳምረው አየህ አይደል ስንት አይቷል ክሊፕ ላይ አለክሻ በቃ ካሜራ ሚያቅና ማክስ አዲስ አበባ በጣም ተጨንቆበታል በጣም አው ካለሩ ምናም በጣም ደስ ቢለው እሱ ተተና እኔ ነኝ የዛሬው ከንቲባ ልጅ ማይሆናው አዲስ አበባ አብባይ በሁሉም በይ በናኔ ከምቶ ዘባሽ ቢካብር ተራራ ቁጥር 9 ድገምም ካላችሁ 7 ከታታ ጋለ ጉድ አደረባት ስንቱና ግን እንደዚህ እንትን ሰርቶ አያቅም ልጅ ሚካኤል ስቶሪ ሰርቶ አያቅም አረላ ለነገሩ ዘፈኖቹ ዘፈንም ይወስኗል ስቶሪ እንትን አዎ ዘፈኖቹ አብዛኞቹ እንዴ ጃማኳላ አለ ምናምን ነገር ሷግነች አብዛኞቹ ካየው አራቱም እንትኖች እንደዛ ናቸው አዎ ኢቭን አራዳ ለአራዳ ቢለውስ እንደዚህ ነው ኳላሉ እንትን እንትን አንደኛ ለኔ ክሊፕስ ከዛሬ ከሰራው ናንዬ ናንዬ አዎ ኦልዲሱ ነው ኦልዲሱ አሱ ደስ ይላል አበባ
ያጫወተ የጆከር ነው የሚመስለው። እዚህ ያጫወተ ማረ ምን ነው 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 ነው
ካሽ ካሽ ወጣበት ስራ ነው ካሽ አይ ደስ ይላል ግን ልጅ ሚካኤል ልጅ ሚካኤል በጣም ፕሮዳክሽኑ ሲያምር በደንብ ነው አይ እንትን አድርጋ ነው ሁሉንም ነገር ማለት ነው የሆነ ስፔሲፊክ የሆነ እንትን ያለው ጎብ የሰራ ሰው ነሽ ማለት ነው ኤግዛክት ያ አይ በጣም ደስ ይላል የሰራ ሰው ደሞ እንወዳለን አሪፍ ቪዲዮ ነበር በጣም we like it we like it don't you like share comment subscribe video እና ሌላ ምን ያርጉ ቪዲዮ ዲላል እና ሌላ ምን ያረጋሉ ብዙ ነገር ይወደዳል ላይክ ሼር ኮሜንት ሰብስክራይብ አይ ላይክ ላይክ ምን ያረጋሉ ቻው